ጤናስጥልን ጋዜጠኛና ደራሲ ወሰንሰገድ ገብረኪዳን በፌስቡክ ገጹ አጭርና ጠቃሚ የሆነ መልእክት ያዘለ ጽሑፍን አስተላልፏል። ርዕሱን ሰው ተዘቅዝቆ ሲቀበር አይተህ ታውቃለህ ይላል። ታዲያ ጽሑፉ ለእናንተ ጆሮ ይደርስ ዘንድ እንዲህ አሰናድተናል። ሰው ተዘቅዝቆ ሲቀበር አይተህ ታውቃለህ? በወሰንሰገድ ገብረኪዳን። ድንገት ነው ወደ ቢሾፍቱ ደብረ ዘይት የመረሽ ነው። ወደ ደብረ ዘይት ለመሄድ አላቀድንም ነበር። እንኳን ለናቅድ ሐሳቡ አልነበረንም። ትዚላችኋል ባለፈው ሳምንት እሁድ በውጊያ ላይ ስለቆሰለውና በአካል ስላገኘሁት ወንድሜ ወይም ያጎቴ ልጅ አውግቻችሁ ነበር። እንዴ ብዬ የደግ ቀን ሰላም ደስታ ላደመቀን ለሀገር የፈሰሰ ደም አስተዋወቀን። ዛሬ እናቴ ወይዘሮ ሄሺ ሄጄ ካልጠየቅኩት ብላኝ ነበር። ታላቅ እህቴም አለች። በእህቴ ልጅ ቤቢ ወይም ዮናታን ሾፌርነት ነበር ለንጠይቀው ሸገር ውስጥ ወዳለው ማገገሚያ እያቀናን የነበረው። ድንገት ግን ሸከከኝ። ስልኬን አወጣሁና ደወልኩ። ያጎቴ ልጅ ስልኩን አነሳ። ከሰላምታ በኋላ ጥያቄ ሰነዘርኩ። እየመጣን ነው። እዛው ነህ አይደል? ኧረ እዛው አይደለሁም። ወዲህ አመጡን እኮ። ወዲህ ወዴት? ወደ ደብረ ዘይት አየር ኃይል። ስልኩን ከጆሮ ያነሳውና ቤቢ መኪናውን እንዲያቆም ምልክት ሰጠሁት። አቆመ። የነገረኝን ነገርኩት። እንንካው ተባባለን። ነካ ነው። ከአንድ ሰዓት ጉዞ በኋላ ቢሾፍቱ ከተማ ገባን። እንደ ገባን ስልክ ደወልኩለት። ደብረ ዘይት አየር ኃይል ግቢ ነው ያልከኝ አይደል? የሌለ አየር ኃይል ሆስፒታል ማለቴ ነው አለኝ። ወደዚያው አመራን። ዘቦቹ ምን እንደምንፈልግ ጠየቁን። ነገርናቸው። ስልኩ ካለህ ደውልለት አሉኝ። እንዳሉኝ አደረግኩ። ከሌላ ጓደኛው ጋር መጣ። በሩቅ ምልክት ሰጣቸው። ተፈትሸን ገባን። እሱ ነው ያጎቴ ልጅ አልኳት ለወይዘሮ የሺ። እያገላበጠች ሳመችው። ኧረ ቁስሉን እንዳትነካክበት አላት ቤቢ። እንደ መደንገጥ ብላየችው። ከትከሻው ጀምሮ እስከ እጁ አጥቅ በብረት ታስሯል። በቡለን ቢጤ ክርኑና ክርኑን ላይ ተጠፍንጓል እና በፋሻ ከአንገቱ ጋር እንዲታበት ተደርጓል። ወይዘሮ የሺ ፎጣውን ገለጥ አድርጋ በአዘኔታ እያየችውና ጣቶቹን በጣቶቿ እየነካካችው፣ ጣትህ ግን አለችው ይነቃነቃል። አሁን ደህና ነኝ፣ ድኛለሁ። ኑ ወደ ክበብ እንሂድ አለ። አንድ የቆርቆሮ ዳስ በሩቁ እያመለከተን፣ መሃሉ ላይ ኪዮስክ ቢጤ ነገር አለ፣ ግን የተዘጋ ነው። አገልግሎት የማይሰጥ የክበብ ኪዮስክ። ዙሪያውን አግዳሚዎች ተደርድረዋል። እናም እዚህም እዚያም ጠያቂዎች ፊት ለፊት ተቀምጠው ያወጋሉ። እኛም ወደ አንደኛው ጥጋት ሄደን ተቀመጥን። ወይዘሮ ሺ አሁንም የአጎቴን ልጅ ጣቶች መነካካቷን አላቆመችም። እህቴና የእህቴ ልጅም በጥያቄ ያጣድፉታል። ፊቴን ዞር አደረግኩና ከአጎቴ ልጅ ጋር ሲመጣ በሩቅ ያየሁት ወታደር ብቻውን ተቀምጦ ይቆዝማል። ይሄኔ ለምን አላወራውም አልኩ። እናም ወደሱ ሄድኩኝ። እየተሽቆጠቆጠ ፈቀቅ አለልኝ። አጠገቡ ተቀመጥኩ። እንዴት ነህ? እግዚአብሔር ይመስገን። ይሄ ጀግናም ከትከሻው እስከ ክርኑ ብረት ተገጥሞለታል። ብረቱ በቡለን ታብቷል። አይዞን አልኩት። እኔም ቆስዬ ነበር አልኩት። የእጄን የማይጠፋ ጠባሳ እያሳየሁት፣ ቀላል ነው አልኩት። የወራት ጉዳይ ነው፣ ይድናል። እናም ወደ ህሊናዬ በመጣው በራሴው ሐሳብ ፈገግ አልኩ። የሆነ ሆኖ አይዞን፣ ጀግናችን ነህ አልኩት። እናም ሌላ ጥያቄ አስከተልኩ። ቤተሰቦችህ መቁሰልህን ሰምተዋል? አልሰሙም፣ እንዲሰሙም አልፈልግም። ለምን? ሩቅ ነው ያሉት፣ ገጠር ናቸው። ከሰሙ እንምጣ ይላሉ። መጥተው እንዲቸገሩ ደግሞ አልፈልግም። ስድል እኔ ራሴ ሄጄ ቀስ ብዬ ቆስዬ እንደነበር ብነግራቸው ነው የሚሻለው። ግን የት ነው ያሉት ቤተሰቦችህ? ሀዲያ ሆሳና ናቸው። ይህኔ አንድ ቃል ወደ ህሊና የመጣ ጡማ ይላል ቃሉ። ጡማ ሲሉ ሀዲያዎች ሰላምታ ማለታቸው ነው። ጡመቹማ ነው መልሱ። የመላኩን ቤተሰቦች ጡማ ልላቸው ፈልጌ ነበር። የእሱን ፍላጎት ላለመጋፋት ስል ዝም ማለትን መረጥኩ። አብደን ነበር ያለኝን ግን ዝም ማለት አልቻልኩም። አየህ፣ ወደ ውጊያ ስንገባ ሁላችንም አብደን ነበር አለኝ መላኩ። አሁንም ንዴቱ የበረደለት አይመስልም። መላኩ የጋንታ መሪ ነው። እንደነገረኝ ጋንታ ከመቶ በላይ ሰው ይይዛል። በተለይ ጥቅምት 27 28 እና 29 ያደረግነው ውጊያ እጅግ ከባድ ነበር። እነሱ ምሽግ ይዘዋል። ምሽግ ውስጥ ቁጭ ብለው ነው የሚተኩሱት። እኛ ሜዳውን ተሻግረን እንደ ሰንሰለት የተቀጣጠለውን ተራራ ወጥተን ከምሽግ አውጥተን መቅበር ነበረብን።
የእብደት ውጊያ ነበር ያካሄድ ነው። ያገቷቸውን ወታደሮች እነሱ አንድቀላቀልም ያሉትን ወታደሮች ገለው ቁልቁል ነበር ይቀበሯቸው። ሰው ተዘቅዝቆ ሲቀበር አይተህ ታውቃለህ? የመከላከያ ልብስ እንደለበሱ ተረሽ ነው። ከስክሳቸው ወደ ላይ ተደርጎ ከስክስ የወታደር ጫማ ነው። በአንድ ላይ ተቀብሮ ማየታችን ነበር ያሳበደን። እንደ እብድ ተዋክተን ነው የባአከር ምሽጋቸውን ሰባብረን የገባ ነው። ዝም አልኩኝ። በቃ ዝም ብያየሁት መላኩን። በንዴት እብድ ከማለታችን የተነሳ ሞት ምንም አይመስለንም ነበር። እኔ ራሴ ተመትቼ መመታቴን አላወቅኩም ነበር። በዚህ ሂድ እያልኩ ጓዶቼን እያዋጋው ሳለ ተመትቻለሁ ለካ አለኝ እንደ ዘበት። ስነበት አንሄድም አሉኝ እነ ወይዘሮ ይሺ። እኔ ምልህ ስልክ አለህ አልኩት መላኩን። አዎ ሰጠኝ። እየመጣሁ ጠይቃለሁ፣ ባልመጣ እንኳን እደውልልሃለሁ። ስልኩን ሰጠኝ። እናም ተሰነባበት። ስንመለስ ግን በህሊናዬ ይመላለስ የነበረው በንዴት አብደን ነበር የሚለው ገለጻው ነው። የመከላከያ ልብስ እንደለበሱ ከስክሳቸው ወደ ላይ ተደርጎ በአንድ ላይ ተረሽነው ተቀብሮ ማየታችን ነበር ያሳበደን። እንደ እብድ ተዋክተን ነው ምሽጋቸውን ሰባብረን የገባ ነው። የአማራ ክልል ልዩ ኃይል ደግሞ ከእኛ የባሰ አብደው ነበር። ጀግኖች ናቸው። በእሳት ላይ ሲረማመዱ ቅንጣት ፍርሃት አልነበረባቸውም። ክብር ለጀግኖቻችን ሁሉ። ሰው ተዘቅዝቆ ሲቀበር አይተህ ታውቃለህ? በጋዜጠኛና ደራሲ ወሰንሰገድ ገብረ ኪዳን።